ለዚያም አበዮቻቸው አገታችሁ ላይ ነው ያረጋችሁ። ምን ማለት ነው? አስባችሁ አታደርጉ። ባይ ዘ ዌይ አስባችሁ አታደርጉ። በደመነፍ ሰው የምታደርጉት የምታዩትም የሆነ ሰው ቴሌቪዥን ታያላችሁ ታደርጋላችሁ፣ የሆነ ነገር ታያላችሁ ታደርጋላችሁ፣ ሚሰኩ ልጆች ካላችሁ ትሰክራላችሁ፣ ኳስ ሜኮ ታያላችሁ እንጂ መርምራችሁ ይሄ ነገር ይጠቅመኛል ሪሊ ወደ መፈልግበት ፊቸር ይወስደኛል ብላችሁ አታደርጉም። 98% የምታደርጉት ነገር ጠባይ ነው። በደመነፍስ ነው የምታደርጉት፣ የምታደርጉትን አታውቁም። ስለዚህ ምንድነው ሀሳባችሁን መቆጣጠር መቻል አለባችሁ። የምታስቡትን ሀሳብ፣ የሚሰማችሁን ስሜት፣ የምትሉበትን ቦታ፣ የምታነቡትን መጽሐፍ፣ የምትፈልጉትን አይነት ሰው መሆን ትችላላችሁ። ነገር ግን በጣም ከባድ ነው። እስቲ የሚፈልገው አይነት ግሬድ ያለው ካለ እናንተ ውስጥ የሚፈልገው አይነት ግሬድ አለ? የሚፈልገው አይነት የባንክ አካውንት ላይ ያለው ገንዘብ ያለ ሰው እዚህ ውስጥ ቢኖርኝ ደስ ይለኝ ደስ ይለኝ ነው እሱ። ጠባ ያለው ሰው አለ? ሚኮራበት ማለት ነው። እየኖር ያለ ነው ባለማወቅ ውስጥ ተግባባ። እየኖር ያለ ነው ባለማወቅ ውስጥ። ስለዚህ ሀሳባችን ማስተካከል መቻል አለ። ጀመሪያ ሀሳባችን ማስተካከል ወጣ አለ። በዚህ ነገር የሚገሩ ሶስት ነገሮችን እናወራለን። ሶስት ነገሮች ትናንትና ከማድረጋ የመጀመሪያው ነገር ፐርፐዝ ማለት ነው። ወይም ደግሞ የተፈጠራችሁለት ትልቅ አላማ ለምንድን ነው እዚህ ያላችሁ? እያንዳንዳችሁ ይጠይቃችኋል። ዋይ አር ዩ ሂር? ለምንድን ነው የምትበሉት? ለምንድን ነው የምትጠጡት? ለምንድን ነው የምትለብሱት? ለምን እዚህ መጣችሁ? ለምን አስኩ ገባችሁ? ለምን ጸሎት ታደርጋላችሁ? ፐርፐዛችሁ ምንድን ነው? ፐርፐዝ ከሌላችሁ ደስተኛ ትሆኑ። ፔሬንት ፐርፐዝ የሌለው ሰው በቃል ቢሊየን ብር ቢኖር የሀገሪቱ ጠቅላይ ሚኒስትር ቢኖር ስልጣን ቢኖረው ሰው አላማ ከሌለው አይደሰትም። ስለዚህ ፐርፐስ ክሪቲካል ነገር ነው በህይወታችሁ ውስጥ። ከገንዘብ በላይ ከስልጣን በላይ ከዲግሪ በላይ የምትኖሩለት የምትሞቱለት አላማ ሊያስፈልግ ቢኖራችሁ ያስፈልጋል። ሶ ዋት ኢዝ ዩር ፐርፐስ? ምንድን ነው ፐርፐስ? ፐርፐሳችሁ ምንድን ነው ታውቁታላችሁ ወይ? ኤግዛክትሊ ለምን ጠዋት ከእንቅልፍ እንደምትነቁ ታውቃላችሁ? ለምን እንደምታነቡ ታውቃላችሁ? ለምን እንደምትተነፍሱ፣ ለምን እንደምትበሉ፣ ለምን እንደምትጠጡ የሆነ ቢግ ሪዝን አለ። ነገ ውስጥ ከመንጋው ሰው የሚለያችሁ ነው? እንደ ሁሉም ሰው ሄዳችሁ ተኖረና ተሞተ ነው ወይስ የሆነ ቢግ ነገር ማድረግ ትፈልጋላችሁ? ፐርፐስ ኢዝ ቬሪ ክሪቲካል። ዋይ አር ዩ ሂር? ኤንድ ዘ ሰከንድ ቲንግ ኢዝ ቪዥን። ቪዥን ማለት ፐርፐዙን የምታሳኩበት መንገድ። ለምሳሌ አንተ ፐርፐስ ምንድን ነው? ብዙ ነው። እሺ አንተ የሆነ ፋብሪካ መስራት። የምን ፋብሪካ? የኢንጂን። የኢንጂን ፋብሪካ። የፐርፐስ ታቂ ምን ያ ካምፓኒ ቅድሚያችን ጉድ። የፐርፐስ የፐርፐስ ምን አለ? ኦኬ ጉድ። በምን በምን መንገድ ምንድን ነው ያላችሁ? ከዚህ ውስጥ 98%ታችሁ ምን እንደምትፈልጉ እንኳን አታውቁም። ጉድ ዊ አር ያንግ፣ ችግር የለውም። ልጆች ነን፣ ገና ብዙ ነገር መስራት እንችላለን። አብዛኛው ሰው ግን ለምን እንደተፈጠረ አያውቅም። ውስጥ ያለን ጸጋ አያውቅም፣ አልተረዳም፣ አያውቅም። አእምሮ እንዴት እንደሚሰራ አያውቅም። ታለንት ምን እንደሆነ አያውቅም። ምን ቢያደርግ ዓለም ላይ እንደሚያሸንፍ አያውቅም። ለምን? ስለማይጠይቅ፣ ስለማይነብ፣ ስለማይሞክር፣ ስለማይጥር፣ ምን እንደሚፈልግ ራሱ አያውቅም። ስለዚህ የእናንተ ፐርፐዝ ምንድን ነው? አለማችን ላይ በእግር ኳስ አለምን የለወጡ ሰዎች አሉ። በፖለቲካ አለምን የለወጡ ሰዎች አሉ። ኢንጂን የገነቡ ሰዎች አሉ። መኪና የሰሩ ኢንተርኔት የሰሩ ሰዎች አሉ። ህይወታቸው በደስታ የተሞላ ለምን? ፐርፐዝ ስላላቸው። ፐርፐዝ የሌለው ሰው ይጠፋል። ባይ ዘ ዌይ ማለት ነው ትልቅ አላማ ነገ ውስጥ አለን ግላችሁ ማታስቡ ከሆነ ተራ ህይወት ነው አሁን የምትኖሩት። ዩ ዶንት ኬር። ንጽህናችሁን ጠበቃችሁ አልጠበቃችሁ፣ ተማራችሁ አልተማራችሁ፣ አነበባችሁ አልነበባችሁ፣ ጨፈራ ዩ ዶንት ኬር። ዩ ጀስት ሊቭ ዘም ብላችሁ አላማ ካላችሁ ግን እያንዳንዷን ደቂቃ፣ ገንዘብ፣ ጓደኛ ታጠራቅሙ ነው ወደዛ ዳይሬክት ትወስዳላችሁ። ለዚህ ደግሞ ቤተሰቦቻችሁ ነው። ሀገራችሁን ተመልከቱ። ድሀ ሀገር ላይ ነው የምንኖረው። ብዙ ሰው ችግር ላይ አለ። ብዙ ሰው መከራ ላይ አለ።
ስለዚህ ፐርፐዛችሁ ማለት የሰዎችን ችግር አለ የሚቀርፍ ነገር ነው በሆነ መንገድ። ቪዥን ማለት ደግሞ ፐርፐዙን የምታሳኩበት ጎዳና መንገድ ስትራቴጂ ማለት ነው። ለምሳሌ እንበልና ግባችን ከዚህ አስቱ መሄድ ከሆነ በመገናኛ አርገን በጎሮ አርገን መሄድ እንችላለን። በንፈልግ በቃሊቲ መሄድ እንችላለን። በንፈልግ በፕሌን መሄድ እንችላለን። በንፈልግ በባቡር፣ በንፈልግ በወብ፣ በንፈልግ በፈረስ ይለያያል። ግን ዴስቲኔሽን አትን በሰም ፐርፐዛችን መድረሻው ሲሆን ቪዥናችን ደግሞ መንገዱ ነው። ሌላኛው ነገር ግብ ነው። ፐርፐዛችንን ከአንዳንድ አናሳካ ባለ ሀብት መሆን ካንዳን ያንን ሀብት አትገነባው ወይ አለው አይደለ? ለምሳሌ ዛሬ ስለ ገንዘብ በማጥናት ሊሆን ይችላል፣ ትንሽ ቢዝነስ በመጀመር ሊሆን ይችላል፣ ኦር ዶርም ከጓደኛህ ጋር ዲስከስ ማድረግ ሊሆን ይችላል። ያቺ የቪዥናችሁ አንድ አካል ይህ ትባል ነው። ስለዚህ ሶስቱን ነገር ይዛችሁ የምትኖሩ ከሆነ ጤናችሁን፣ ደስታችሁን፣ መንፈሳዊ ህይወታችሁን፣ ከሰዎች ጋር ያላችሁን ግንኙነት ማስተካከል ትችላላችሁ። ነገር ግን እኔ ጥያቄ ፐርፐዛችሁ ምንድን ነው የሚያስደስታችሁ? ገንዘብ ቢኖራችሁ፣ ዝና ቢኖራችሁ፣ ኔትወርክ ቢኖራችሁ፣ ሁሌ ብታደርጉት የማይሰለቻችሁ ነገር ምንድን ነው? ዳት ሚንስ በምንድን ነው ሰዎችን መርዳት የምትፈልጉት? በቢዝነስ ነው? በአርት ነው? በቴክኖሎጂ ነው? በሳይንስ ነው? መጽሐፍ በመጽሐፍ ነው? ፊልም በመስራት ነው? ካምፓኒ ፎርም በማድረግ ነው? በምን? አፍተር ኦል ፐርፐስ የሚባለው ሰውና ከሰው ጋር ብቻ ነው የሚገናኘው። ከሰው ጋር ነው የሚገናኘው። ሰውን መርዳት ጫማ ዲዛይን ማድረግ ሊሆን ይችላል። አሪፍ ጫማ ዲዛይን አድርጎ ገንዘብ እያገኙ ሰዎችን መርዳት፣ አሪፍ ፊልም ሰርቶ ሰዎችን እያዝናኑ መርዳት፣ ጥሩ ትምህርት ቤት ፈጥሮ ሰዎችን እያስተማሩ ገንዘብ ዝና ማግኘት፣ ኦር ጠቅላይ ሚኒስትር ሆኖ የሀገሪቱን ሰላም የሀገሪቱን እድገት ትልቅ እያደረጉ መደሰት፣ ገንዘብ ማግኘት ተሪ። ግን የእናንተ አንድ ነገር ምንድን ነው? ፐርፐዛችሁ ምንድን ነው? ይህንን ዲስከስ እያደረግን እንሄዳለን። ተግባባ? ዲስከስ እያደረግን እንሄዳለን። የተለመደ ቶክ አታርጉ። የተለመደ ወሬ አለ ዶሩን እናዋራው። ይሄ ነው። This is serious.